ማዲንጎና የመጨረሻው ምሽት። ያቺ ምሽት ጥር 16 2015 ዓመተ ምህረት የመስቀል ዋዜማ ምሽት ነበረች። ንግስት ሌኒ መገኘቱን ባበሰረችው የጌታችን ኢየሱስ ክርስቶስ መስቀል ምክንያት መከበር ጀመረ በዓል ነው የመስቀል ክብረ በዓል። የአዲሱ ዓመት የማር ጨረቃም ያልቀበት የአዲሱ ዓመት ማዓዛ ሳባርገው ምገው የሚሰናበቱበት አደይ አበባ የሚቆረጥበት የመስቀል ወፍ ብቅብላ የምትጠፋበት ውብ ጊዜ። አው በዛ በነደደች ቦሰር የሚንቀለቀል እሳት ከበው ጻናት ጎረምሶች ኮረዶች ጎልማሶች ሁሉም ባንድ ላይ ያን ክረምት ጨለማ ቆፈንና ብርድ ስሜት ይበቀሉታል። የጌታችንን በእርግጥ መነሳትን ያሰቡም ከነፍስ ቆፈን ከመንፈስ ብርድና መንጠርጠር ይፋቱበታል። ይልቁንም ተስፋና ደስታ ልባቸውን ያሞቀው ስለ መስቀል ይዘምራሉ ይቀኛሉ ያሸበሽባሉ። በሌላ በኩል ደግሞ የምሽት ክበቦች በፊናቸው ዓለማዊ ደስታን ለማጣጣም የቋመጠን ህዝብ ሰብስበው በዘፈንና ዳንኪራ ለማጥመቅ ተዘጋጅተው በራቸውን ከፍተው እየተጠባበቁ ነው። በተለይ ወደ ክለቡ ተጋብዘው የሚመጡ ድምጻውያን ይናፈቃሉ። ማዲንጎ አፎርቅ ከተጋባዥ ድምጻውያን አንዱ ነው። ናም የተለመደ ውብ አለባበሱን ለብሶና ተውቦ ከቤቱት ወጥቷል። መቼም አለባበስ ሲወድ የጉድ ነው፣ ሁሌም ቂቅ ደግሞ የሚያምርበታል። ብቻ ዛሬ አንድ ያልተለመደ ድምጽ አለ፣ ቅርቅር የሚል ከቤት አትውጣ አትውጣ የሚል። አልገባውም ባይገባውም ወጥቷል ድምጹን አሸንፎ። እናም ማዲንጎ እንደ ተቀጠረው ከተፋለ የክለቡን ባለቤቶች ውጭ ውጭ እያዩ መንቆራጠት ቀርቶላቸው እፎ ያሉ አቻኩለው ወደ ተከበረው የውስጥ ክፍል ወይም ቪአይፒ አስገቡት። ትንሽ ቆይቶም ማይኩን ጨብጦ ወደ መድረኩ ወጣ። ቤዝ፣ ሊድ ጊታር፣ ድራም፣ ኪቦርድ በጋራ የምሽቱን መጀመር ብስራት አበሰሩ። ማዲንጎ መድረኩ ላይ በደስታ ተንቀሳቀሰ። ተወዳጁ ድምጻዊ በድምጹ ፈሰሰ፣ አስጨፈረ፣ አዘለለ። የዓመቱ ምርጥ አልበም ከተሰኘው አልበሙ ላይ ውሰዳትን አቀነቀነ። ውሰዳት አለ። ውሰዳት ሲል ግን አንዳች የሞት መልአክ ሊወስደው አጠገቡ ቆሞ አክናፎቹን እያራገበ እንደነበር አውቆ አይደለም። ብቻ ውሰዳት ይላል። ስለ ፍቅር ውሰዳት፣ ብቻ በኃጢአት አትውሰዳት እንደማለት። አዎ ማዲንጎ ከዛ ከሚንቀሳቀሱ ትግሮቹ ስር መልአከ ሞት አድፍጦ እንደነበር ግን ማንም የጠረጠረ አልነበረም። ማዲንጎ ከጎልድ ክለብ ፊደል ክለብ እያለ ሌሊቱን አጋመሰው። በመድረክ ላይ በዘፈኑ ተዋነየ። የመድረኩ ንጉሥ ሆኖ አመሸ። ይህን ሁሉ ሲዘፍን ግን ጉድጓዱ ተቆፍሮ ልጡ ተርሶ ይዘፍን እንደነበር ከአንድ ፈጣሪ በቀር ማንም አላወቀም። ዝግጅቱ አለቀናም ወደ ቤት ገባ። ያ ገና ከቤት ሲወጣ የመጣው ድምፅ ግን እየጠነከረ መጣ እንጂ እየጠፋ አልመጣም። ያ ሄድ መጣ ይል የነበር የህመም ስሜት ጥፍር አውጥቶ መላ ሰውነቱን ሲቧጭረው ተሰማው። አንዳች የሞት ትንፋሽ ወደ ሰውነቱ ውስጥ ሰርጎ ሲገባ ታወቀው። ጊዜ አልወሰደም። ዶክተሩ ጋር ደወለ እና ተባለ። በመስቀል ክብረ በዓል ማለዳ ከቤት ወጣ። መኪናውን እያሽከረከረ ደረሰ። ወደ ክሊኒኩ እንደደረሰ ግን ትንፋሽ እያጠረው መጣ። እንዲህ የሚጨከንበት አልመሰለውም ነበር። ካሁን ይተወኛል በሚል ተስፋ የታዘዙለትን
የማስተጋሻ መድኃኒቶች አከታትሎ ወጣ። ለውጥ የለም። አንዳች ቆረጠ የጨከነ የወሰነ እጅ የነፍሱን አንገት ተናንቆ ይዟል። ትንፋሽ ይራቀው ሲመጣ ታወቀው። ነርሶች ተሯሯጡ። ዶክተሮች ሊታደጉት ያወቁትን ሁሉ ተጠቀሙ። ኦክሲጅን ተሰጣው። የክሊኒኩ ኮሪደሮች በሞት ድባብ ታዩ። ማዲንጎ አይኖቹ በፊት የሚያዩትን ማየት አቆመው። የዋሊት ወደ ልጅነቱ ወራት ተመልሰው ይሆናል። ያ በብላቲንነቱ የሰማው የአዘዙ የደብር ደውል በቄስ አባቱ ዳዊት ሲደገም ያወጡት የነበሩት ልዩ ድምጽ የመላእክት ዜማ የካህናቱ ማህሌት የቅድስተ ቅዱሳን ዕጣን ቡልቅ ሲል ከቤተልሔም አጥሚያ እየሮጠ እየቦረቀ ያሳለፈበት ያ የልጅነት ቦታም ለአፍታ ታይቶት ይሆናል። ማን ያውቃል? በመጨረሻ ግን የተፈራው አልቀረም። ነፍሱን ማስረከቡ ግድ ሆነ። ህልፈቱም በሬዲዮ በቴሌቪዥን በማህበራዊ ሚዲያዎች ሁሉ ተሰማ። የቀብር ስነ ስርዓቱን በተመለከተ በቀብር አስፈጻሚ ኮሚቴዎች መግለጫ ተሰጠ። ለመሆኑ ማዲንጎ በመድር ላይ ስንት ዓመት ያህል መኖር ይመኝ ነበር? ዘላለማዊ ቤት እንዳለው ስንትና ስንት ጊዜ አስቦ ሲያውቅ ይሆን? የመድር ጊዜያዊ ቤት መሆኑን የዚችም ዓለም መልክ ኃላፊ መሆኑን እየተገነዘበ ውሎ አድሮ ይሆን? ደግሞስ ያልነገረን የህይወቱ ስንክሳር የነፍሱ ሙግት ከዘፈኑ ጀርባ ያለውን የውስጡን ለቅሶና አንዳች ሰማያዊ ምኞቱ ምን ነበር? ባልተሳካ ትዳሩስ ማለፉና ሌላም ሌላም። አዎ ማዲንጎ አንድ ቀን ዘፈን አቁሞ መዘመርን ይመኝም ነበር፣ ግን ምኞት ብቻ ሆኖ ቀረ። የሞት እግሮች ከምኞት እግሮች በላይ ፈጥነው ነበር። እናም ወደ ወጣበት ሊመለስ ወደ ነበረበት ሊደርስ ተቻኮለ። ያኔ ሰባተኛ ክፍለ ጦር 603 ኮር የሙዚቃ ለመምድ በሚያደርግ ጊዜ ተከፍቶለት ከዓለም ጫፍ እስከ ጫፍ ያዞረው የሙዚቃ በር አሁን ተዘግቷል። ያ ገና በ9 ዓመት የተጀመረ የድምጻዊነት ምዕራፍ በ46 ዓመቱ ላይ ተዘግቷል። መልካም ስም ከመልካም ሽቶ ይበልጣል እንዲል መጽሐፍ፣ ማዲንጎ እንደ ሽቶ የጣፈጠ መልካም ስም ነበረው። በገንዘቡ በምክሩ በዝናው ተጠቅሞ የረዳቸው አላፋት ናቸው። ለአርቲስቶች ቤት ማግኘት ተሟክቷል። የሚችለውን ሁሉ አድርጓል። የቤት ሰራተኛው ሳትቀር መቋቋም ባቃታት ሀዘን ውስጥ ሆና የምትይዘው የምትጨብጠው ስታጣ ስናይ በእርግጥም ለቤቱ ሲመግብ የቆየውን ፍቅር አሳይቶናል። ይህ መልካም ስም ነው። ግራው ሳያይ በቀኙ ይሰጣቸው የነበሩ ይረዳቸው ያግዛቸው የነበሩ ፍሬዎቹ ምስክር ሆነው ከስሙ ጎን ቆመዋል። አዎ የዓለም ከባድ ሚዛን ሻምፒዮን ማይክ ታይሰን እንዳለው ትልቅ ሰው ከመባል ጥሩ ሰው መባል መሻሉን በማዲንጎ ታይቷል። ማዲንጎ ያንን ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳዋ ገሳ እያለ አነቃቅቷል። አሁንም ባለንበት ጊዜ ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮ ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልመላዎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ
ሥራይቱን አነቃቅቷል አበረታቷል አጀግኗል የህይወት ጎዳና እንዲህ ነው ሁሉም ወደ ዙረቱ ሊመለስ ይቸኩላል ይህን ግዙፉነት ቢረሱም ባይረሱም ከፍጻሜው አያመልጡም ጠቢቡ ሰለሞን እንዳለው ይህም ከንቱ የከንቱ ከንቱ ነው አሁን የወዳጅ ያድናቂ የመንግስት የህዝብ የሁሉም መንባ እየየም ዋይታም አይጠቅምም አሁን ያችን ነፍስ የሚጠቅማት ምድር የሚልላት ሳይሆን ሰማይ የሚልላት ነው ጉሮሩ ላይ ባስቀመጥ ኩል መክሊት ምን አደረክ ብሎ የሚጠይቅም ፈጣሪ ብቻ ነው አሁን ግን ኤፍሬም ታምሩን አራያው አድርጎ የተነሳበት የዝና ጥጉ አብቅቷል ከመጀመሪያ አድናቂው አዱኛ ከተሰጠው አንድ ብር ጀምሮ ሲበረከትለት የኖሩት ገንዘቦች ንብረቶች ሁሉ አሁን አፊላቸው አሁን ያ ያደገበት ደብር ደውል ከምድር ሳይሆን ከሰማይ ተደውሏል ይህ ደውል ደግሞ የማዲንጎ ብቻ ሳይሆን የእያንዳንዳችንን ቤት የሚያንኳኳ ነው የቀበር ስነ ስርዓቱ ሐሙስ መስከረም 19/2011 በስላሴ ካቴድራል ሲፈጸም ያቺ 9 ወር በሆዱ አርግዛ በጀርባዋ ዝላ ያሳደገችናት አሁን ደግሞ በልቧ እንዳረገዘችው ሸኘችው ይቺናት ኢትዮጵያም ናት በየቀኑ ምታለቅስናት ልጆቿ በየጊዜው በየአራት ማዕዘናቱ ሲሞቱ እያየች የምታለቅስ አራይ በቃም ወይ የምትል እናት አገር ሞት ለኢትዮጵያ ድንቅ አይደለም በየቀኑ የምታስተናግደው መሪር ሁኔታ ነው ይችም እናት ኢትዮጵያ ናት አንዴ በህመም አንዴ በጦርነት አንዴ በድህነት እድሜያቸውን ያልጠገቡ ልጆቿን እያየች ያለ ቀባሪም በቀባሪም ወደ ጉድጓድ የምትሸኝ ግን ደግሞ ዲቦራ ተወልዳለች የማዲንጎ አንድ ሴት ልጅ ዲቦራ ትባላለች ዲቦራ የኢትዮጵያ ጠላት ደረት ላይ ካስሟን ተክላ ጠላቷን ጥላ ትንሳኤዋን ታፈጥንላት ይሆናል ዲቦራ ሆይ ተነሽ አበቃን ማዲንጎ በሰላም ረፍ ሐመር ሚዲያ ለቤተሰቦች ሁሉ መጽናናትን ይመኛል ዘጋጅቻ ቀረብኩላችሁ አዶኒያስ ልሳን ወርቅ ነኝ